ሰላም ጤና ይስጥልኝ ክብራን የቃሲም ቲዩብ ቤተሰቦች እንደምን አላችሁ? ቃሲም ነኝ። ብዙዎቻችሁ የቲክቶክ ላይ የምንለቃቸው ቪዲዮዎች አይታዩልንም ምክንያቱ ምንድነው በማለት ተጠይቃላችሁ። ይህንን መሰረታዊ ጥያቄያችሁን ለመመለስ መጥቻለሁ። ይህንን ቪዲዮ እንደምትወዱት እርግጠኛ ነኝ። ላይክ በማድረግ ጀምሩ። እንዲሁም ለዚህ አስተማሪ ቻናል አዲስ የሆናችሁም ይህንን ምርጥ ቻናል በቅድሚያም ሰብስክራይብ በማድረግ የቻናላችን ቤተሰብ ሁኑ። አሁን ወደ ጉዳያችን በመጀመሪያም የቲክቶክ አፕሊኬሽናችን ላይ እንገባለን። ቲክቶክ አፕሊኬሽን ላይ እንደገባን የራሳችንን ፕሮፋይል ከታች በኩል ፕሮፋይል የሚለውን በመንካት ፕሮፋይላችን ላይ እንገባለን። ለምሳሌ ይህ ቻናል እንደምታዩት ይሄ የቲክቶክ ቻናል 5866 ፎሎወሮች ወይም ተከታዮች አሉት። እያንዳንዱ ቪዲዮዎች ደግሞ ብዙ ሺህ ሰዎች ይመለከቱታል። እንደምታዩት ይሄንን ሳሳያችሁ ብዙ ሰዎች ነው የሚከታተሉለት ማለት ነው እያንዳንዱን የሚለቃቸውን ቪዲዮዎች። እናንተም እንዲሆንላችሁ ከፈለጋችሁ በመጀመሪያ ከላይ በኩል ያለችውን 3 ሰረዝ ባንዳንዶቻችሁ ስልክ 3 ነጥብ ይሆናል። እሱን ትነኩና እዚህ ጋር ያስገባችኋል 3 ሰረዙ ወይም 3 ነጥብ እንደነካችሁት። ከዚያም እዚህ ጋር እንደምታዩ ፕራይቬሲ የሚለውን ሴቲንግ እሱን አንዴ ክሊክ ታደርጉታላችሁ። ከዚያም እንደምታዩት ላይ ፕራይቬት አካውንት የሚለው ይህ ፕራይቬት አካውንት የሚለው ይህ ኦፍ መሆኑን ማረጋገጥ አለባችሁ። ኦፍ ካልሆነ ኦፍ ታደርጉታላችሁ። ይሄ ግን ኤዲ ሴቲንግስ የሚለው ኦን መሆን አለበት። እሱን ኦን መሆኑን ታረጋግጣላችሁ። ከዚያም ወደ ኋላ ትመለሱና ስክሪናችሁ ወደ ላይ በማንሸራተት እዚህ ጋር እንደምታዩት ፍሪ አፕ ስፔስ የሚል አለ። እሱን አንድ ጊዜ ክሊክ ታደርጉታላችሁ። ከዚያም እዚህ ጋር ካችና ዳውንሎድስ የሚል አለ። ይህንን ካቹንም ዳውንሎድስ የሚለውንም ሁለቱንም ክሊር ታደርጉታላችሁ። በዚህ መንገድ አሁን እንደምታዩ 00 ሜጋባይት ነው። ምንም የያዘበት ቦታ የለም ማለት ነው። በዚህ መልኩ የቲክቶክ ቪዲዮዎቻችሁን ተመልካቾች መጨመር ትችላላችሁ። የምትለቋቸውን ቪዲዮዎች በቀላሉ በሺህ የሚቆጠሩ ሰዎች ይከታተሉላችኋል ማለት ነው። ይህንን ቪዲዮ ላይክ ማድረግ እንዳረሱ፣ ቻናላችንን ሰብስክራይብ አድርጉ። ፒስ